ሰላማይት ዮሐንስ ናት። ሰላሜ ከመይ አለና እግዚአብሔር ይመስገን። እንዴት ነሽ? አለሁ ሰላም። ፒስ ነው ወዝወዝ እየተባለ ነው። እግዚአብሔር ይመስገን። አዎ ቆንጆ ነው። ስላገኘንሽ በጣም ደስ ብሎናል። እኔም እጅግ በጣም ደስ ብሎኛል። ደስ አላለም? አረ በጣም ደስ ብሎኛል። አውሩ። ሰላሜ፣ የመጀመሪያ ጥያቄን ከማስቀደሜ በፊት ዘና ፈታ ወዝወዝ ከማለት ውጪ ምን ማድረግ ይቻላል? ምንም ማድረግ አይቻልም። ምንም ማድረግ አይቻልም እንዳለችው ነው። ሰላሜ፣ ሙዚቃ ውስጥ ጠልቀሽ ከመግባትሽ በፊት ነው የማቅሽ እና በዚህ ባጭር ጊዜ ውስጥ ሙዚቃ እንዴት ስኬታማ እንድትሆኚ ጠራች? ይሄ እግዚአብሔር ስራ ነው፣ እግዚአብሔር እርዳታ ነው ብዬ ነው የማስበው። ምን ያህል ጊዜ ሆነሽ ግን ሙዚቃን በደንብ ከጀመርሽ? በስቱዲዮ ደረጃ ከጀመርሽ አንድ 2 ዓመት ከምናምን። በጣም ነሽ፣ በጣም እድለኛም ነሽ። አዎ እግዚአብሔር ይመስገን። ግን ያው ጠንክራ እንደሰራች ያስታውቃል። አዎ በጣም ጎበዝ ድምፃዊ ናት። ምናልባት ስም ቅድም ስናወራው ሰምተሽ ከሆነ ኢትዮጵያ ውስጥ ሴት ድምፃያኖች በጣም እየሳሱ መጥተዋል። ምናልባት ከዛ ጋር በተያያዘ አዳዲስ እየመጡ ካሉ ወጣት እንስት ድምፃያኖች መካከል አንዱ አንቺ ነሽ። በመጣሽ ባጭር ጊዜ ውስጥ ነው እንግዲህ ውጤታማ የሆን ሺው የምትለቂያቸው ሙዚቃዎች በአጠቃላይ በጣም ነው የሚወደዱት። ስፔሻሊ የተለያዩ ድረገጾች ላይ ዩቲዩብን ጨምሮ በጣም በርካታ ተከታዮች ነው ያላቸውና በጣም አሪፍ ነው። እድለኛ ናት። አዎ በጣም እድለኛ። አመሰግናለሁ። አይ ጠንክረሽም ሰርተሻል፣ እድል ብቻ አይደለም። አዎ የኔ ማስተዋጽኦ አለበት። በርግጥ የመጀመሪያሽ ስራሽ የትኛው ነበረ? የመጀመሪያው ምላሽ? ምላሽ አይደለ? ከምላሽ በኋላ በልጃሎ። በልጃሎ ወጣ። በልጃሎ በጣም ደስ ይላል። በጣም ያምራል። ምላሽ ምላሽም ደስ ይላል። ምላሽ ምላሽ የምትመጣ መጠጥ ቤት በምታርሳ ምላሽ ምላሽ ሳንቲም ነው የሚመስለው። እሺ እንቀጥል እስቲ። ከዛ በሶስተኛ ደረጃ አዲሱ ትግርኛ ሙዚቃ ማለት ነው። ሰናይ ሰናይ ደግሞ በጣም በርካታ ተከታዮች ነው ያሉት። በጣም ነው የታየው። ሚሊየን ምናምን አይደል አካባቢ ሳምቲንግ እንደዛ ነው የታየው። ለማንኛውም ግን በጣም አሪፍ ሙዚቃዎች ናቸው መሰሪያቸው። አንቺ ግጥምና ዜማ መሰሪያው አለ? እኔ አልሰራም፣ የተሰጠኝም ብቻ መቀበል ነው። ኦኬ። የሆነም በቅብብል ከጥራማራ ፍቅር ጋር አይደል? አዎ። በጣም ደስ የሚል ሙዚቃ ነው። ኬኔዲ መንገሻና እንትና አልመስለው ነበር ሁለቱ። ምናልባት ካልተሳሳትኩ ሙዚቃ ከመስራትሽ ቀደም ብሎ ከሀገር ውጪ ነበርሽ አይደል? አዎ። የት እንደምትኖሪ መናገር ይቻላል? ያው ዱባይ ነበርኩኝ። ዱባይ? አዎ። ረጅም ጊዜ ቆይሽ እዛ? 1-4 ዓመት ያህል ቆይቻለሁ። ከሙዚቃ ስራ ጋር በተገናኘ ወይስ? አይ በሌላ ሙያ ነው። በሌላ ስራ? ከሙዚቃው በፊት ነው? ከሙዚቃው በኋላ? ይቅርታ፣ በፊት። እሺ አሪፍ ነው። ለምን ያህል ጊዜ ነው የቆየሽው እዛ? ለአምስት ዓመት በሌላ ሙያ? ለ4 ዓመት በሌላ ሙያ አይደለም? ኦኬ። ብዙ ጊዜ እኛ ሀገር ላይ አዳዲስ የነጠላ ሙዚቃዎች ይወጣሉ፣ በጣም ነው የሚደመጡት። ከዛ በኋላ በዛው ነው የሚጠፉት። 3 ወር ይደመጣሉ፣ ከዛ በኋላ ድምፃያኖቹ ይጠፋሉ። ድምፃያኖቹም ዘፈኑም ይጠፋሉ። እና አልበማችን በዚህ ጊዜ ይወጣል፣ በዚህ ጊዜ እየሰራ ነው የምንገኘው ይላሉ። ግን ሲወጣም አልበማቸውም ሲደመጥም አይስተዋል። አዎ ነጠላ ዜማው በጣም ተሰምቶ ጭራሽ አልበሙ የማይሰማበት ጊዜ ይመጣል። ከዛ ጋር በተያያዘ ሰላም አልበም እየሰራች ነው? አዎ ያው ግጥምና ዜማ ማሰባሰብ ላይ ነው የምገኘው። በትክክል በዚህን ጊዜ ይወጣል ብዬ የማስበው ወይም ያቀድኩት ቀን የለም። ግን እየሰራሽ ነው? አዎ መስራቴንም አላቆም። አሪፍ ነው። በዚህ ጊዜ ግን ይወጣል ተብሎ አይገመትም ማለት ነው? አይገመትም። አዎ ያው አልበም ስራ ስለሆነ ማለት በጣም አስቸጋሪ ነው። አዎ አድካሚ ነው የሚሆነው። እውነት ነው። ምናልባት ሰላሜ አሁን እነዚህ ነጠላ ሙዚቃዎች ስትሰሪ በአጭር ጊዜ ውስጥ ነው የሰራሽው፣ እንደተናገርሽው በ2 ዓመት ውስጥ ነው አይደለ? በ2 ዓመት ውስጥ ምናልባትም 3 ሙዚቃዎችን መስራት ትንሽ ከባድ ሊሆን ይችላል። አዎ ደግሞ ነጠላ ዜማ ሲሆን ግዴታ ማጣፈጥ ይኖርባል። አንድ ዘፈን ነው የምትሰራው? አዎ በደንብ ትኩረት ሰጥተህ ነው የምትሰራው። ከዛ አንጻር አልከበደሽም? አልከበደኝም። ምክንያቱም እኔ ሌላ ተጨማሪ ስራ አልሰራም። ሙዚቃና ሙዚቃ ብቻ ነው የምሰራው። አሁን ኮንሰንትሬት አድርገሽ እየሰራሽ ያለሽው ሙዚቃ ነው? አዎ። ስለዚህ ሙሉ ጊዜን እየሰጠውኝ ስለሆነ ብዙ የሚከብድ ነገር የለም። አዎ ጊዜ ከመስጠት ጋር ብቻ ሳይሆን ለምሳሌ አሁን ከአንቺ ጋር ተመሳሳይ ጾታ ያላቸው የሀገራችን ድምፃዮች ነች እንደሚሉት ከስቱዲዮ መሰረት አንስቶ በሙዚቃ ውስጥ ጫን ያለ መሰናክሎች አጋጥመውናል ነው የሚሉት። እነሱ ነገሮች አልነበሩም ይኖርበት ይችላል። ግን እኔ እውነት ለመናገር ፈጣሪ የተመሰገነ ይሁን እስካሁን ድረስ ያን ያህል የተካበደ ችግር ገጥሞኝ አያውቅም። ተከተለኝ ብለሽ ነው የምትወጪው? ተከተለኝ ብለሽ ነው የምትወጪው? ስለዚህ እንደዛ ስለሆነ ስለሌላ ሰው ማለት ለምን እንደዚህ እንደሚጠፉ የሚያጋጥማቸው ችግር አለ የሚለውን ነገር በትክክል ለማወቅ
ይከብደኛል እኔ ስቱዲዮ ውስጥ ያለው ስሜት ነው ነው የሚሉት ስቱዲዮ በጣም ከባድ ነው መመላለሱ ላይሆን ይችላል ግጥምና ዜማውን ማብሰሉ ላይሆን ይችላል ከተለያዩ ነገሮች አሁን እንደነገርኩሽ ያው ይሄ ከጾታይ ከሆኑ ነገሮች ጋር በተያያዘ ስፔሻሊ ማታ ነው የሚሰራው ስቱዲዮ ላይ በብዛት አሁን እንደውም ወደ ቀን እየመጣ ነው በፊት ግን ማታ የሚሰራበት ምክንያት አየሩ ከመቀዛቀዙ ጋር የተነሳ ጫጫታ እንዳይኖርና ኮንሰንትሬት አድርገ ስራው እንድሰራ ነው ማታ ስቱዲዮ የሚሰራውና ምናልባትም ያንን ነገር በደንብ ቻሌንጅ አድርገው የመስራቱ ነገር ከባድ ነው ለሴቶችና የነጠላ ዘፈኖችን ይሰራሉ ውጤታማ ይሆናሉ ይደመጣሉ ከዛ በኋላ ይጠፋሉ ስትጠይቃቸው ስቱዲዮስ በጣም ብዙ መከራ ስለምናሳልፍ ደግመን ለመስራት አንነሳሳም ነው የሚሉት ወይስ ሰላም ያንቺ ቤት ቆጥኛል ለሻማታ በጊዜ ነው አይ እድል እንደድል ሆኖ ብዙ ጊዜ ማታ ሰርተናናቀብ ነው ይሄን የመጨረሻ ስራይን ሰናይን ሰናይ ነው እንደውም ግፋቢልስ ከአራት ሰዓት እያመሸን ይሰራ ነው ማለት ነው ኦኬ እና ያው እድላ ሳምሩ ለኛ ያንቺ ሙዚቃ ትምርት ላይ ነው በለው በቃ በእርግጠኛ ነኝ አልበማን በዚህ በቃ ባንድ ውስጥ ሁላ ልጨርስ ትቻ በዚህ ከቀጠለ እስከ 5 ሰዓት እየቆየች አዎ እኔ ግን አንድ ጥያቄ ልጠይቅ ይፈልጋል ታሪክ ሙዚቃ ጋር እንዴት ተገናኘሽ አራት አመት ከሌላ ስራ ላይ ከነበርሽ ሙዚቃ እንዴት ጀመርሻል ሙዚቃ አሁን አይደለም የጀመርኩት ኖርማሊ ማለት ህፃኖኝም ያው ሙዚቃ ፍላጎት ነበረኝ እና እንደውም አንድ ሁለት ሶስት ቦታ ክለብ እንደውም ሰርቻለሁ ብዙ አመታት የሚቆጠሩ አይደለም በወራቶች ነው አስሊ የሚባል ቤት ሰርቻለሁ አስሊ የት ነው ቦሌ እሺ የአስሊ ሁለት ቦታ ነበር የነበረው መጀመሪያ ወሎ ሰፈር አካባቢ መድኃኒዓለም አካባቢ መድኃኒዓለም አዎ እና ክራውን ሆቴል እነዚህ የተወሰነ ወደ ሁለት ወር ሶስት ወር አካባቢ እንደ ሰርቻለሁ ታዲያ ጥሩ አልነበረም እንዴት አልከፈለ አይ ጥሩ ነበረ ከዛ አጋጣሚ ሆኖ ሄድኩኝ ማለት ነው ወደ ዱባይ ያን መሰረት አድርጌ ሙዚቃና ቆሜ ነበር ምን ህክምና ነበር ለዱባይ ሄድሽ አይ ያሳመንኩ አይደለም ለማከም ነው እንጂ ለማከም ነው ስራ ያልሽ ወጪ ስለመታከም አትጂ ለማከም ነው ወይ ሄድሽ እና ግን ያው ተመልሽ የመጣው እንደገና ጀመርኩኝ ያው ፍቅሩ ስለነበረ አው ደስ ይላል ማግኘት አልቻልኩም አው ከተቆራረጠ በኋላ ተወሰነ ከተቆራረጠ በኋላ አይ አሪፍ ነው የተሰፈር ነው ሰላሜ ፈረንሳይ ለጋሲዮን ፈረንሳይ የትኛው ፈረንሳይ ለጋሲዮን ያኛው ፈረንሳይ አይደል ፈረንሳይ በጣም በርካታ አርቲስቶች አሉ በጣም ብዙ ምናልባትም ያልተጠና የሆሊውድ መንደር ነው የሚባለው ፈረንሳይ በጣም ብዙ አርቲስቶች ከዛ ነው የሚወጡት ፍራንስ ሆሊውድ አዎ እስቲ ምታስተውሳቸው እኔ ማስተውሳቸው አሉ ለምሳሌ አሁን ጋሽ ውሸት ወርቃለማው አዜብ ወርቁ አለች ግርማ ተፈራ ራሱ እንትና መሳይ ተፈራ ካሳ ሹአፈራው ደሳለኝ እዛ ነው እንዴ ሹአፈራው ደሳለኝ እንደገና አብርሃም አስመላሽ አለ ነፋንትሽ በቀለ አበባ ደሳለኝ አንተ በጣም ብዙ ናችሁ በጣም ብዙ እዛ ጎረቤት ለጎረቤት ነው አሉ አንዱ ሲሰራ አንዱ ይዞ ተሄዳል በዛው አርቲስት ሆናል ያዩ አንቺም እንደዛ ነው እድል የገጠመሽ እንግዲህ በለው ያው ምናልባት ለሙዚቃ ህይወትሽ ጅማሬ የምትኖሪበት አካባቢ ፈረንሳይ ተጽኖ አለው አይ ተጽኖ የለም እነዛ ላይ ማየት ነገር አልነበረም አይደለም ፍላጎት ስለነበረኝ ብቻ ነው እናንተ አባባ ያው ማለት በቃ በዚህ ሙያ ላይ ኑሪ ብሎ ፈጣሪ ስለፈቀደልኝ መስለኛል እንጂ እነዛን ስታይ ግን የመነሳሳቱ ነገር የለም ምክንያቱም በአንድ ወቅት እና አባባ በጣም ንቅንቀው ነበር ከጫፍ እስከ ጫፍና እነሱን ስታይ ዋው እንደነሱ ብሆን ብዬ ማለምበት ጊዜ ነበር እነሱን ተከትሎ የመጣቱ ነገር ግን አልነበረ በራሱ ጊዜ ነው የመጣው በቃ ሰዓቱን ጠብቆ ሁሉም ነገር እንደሚሆነው ሁሉ እኔ ላይም እንደዚህ ተፈጽሟል ግን ሰፈር እኮ አስተዋጽኦ አሁን እሷ እንደምትለው እነሱ እርጅኝ አብሮ አደገ የተባብለው ሲዘፍኑ እሷ እርዱኝ የሰፈር ልጅ አላለች በራስ ብርታት ነው ታሽ ሞዴልም በለሽ ማለት ነው በብዛት የምታደምጩ ሙዚቃ ነው ለማን ነው ብዛት የለውም እኔ በቃ ሁሌ ማዳምጣት ፍቅር አዲስ ነው ዋው ግራዲስ መጣ ማዳምጣት አለው ሞዴል የሚስፋናት ነው የማስበው ትግስታ ፎርቅ ወደ ባህል ዘመናዊ ነው አልበምሽ በምን አይነት ቅርጽ ውስጥ ነው ያለው ለምሳሌ አሁን የተወደዱልሽ ሙዚቃዎች የባህል ዘመናዊ ናቸው ምናልባት አልበም ሲሆን ደግሞ አጠቃላይ ማለት እኔ ወደ ዘመናዊ ማድላትም አልፈልግም ያው ግዴታ መስራት ያለብህ የሚያምርብህ ነው የማያምርብህ ላይ ሙጭጭ ማለት ጥሩ አይደለም ግን ሞክራሻቸዋል እንደማያምርብሽ አውቀሻቸዋል እኔ ውስጤ ይነግረኛል እንደዚሁ እስካሁን ድረስ የምሰራቸው ስራዎችን በራሴ ምርጫ ናቸው የምሰራቸው የትኛው ይሄድብኛል ብዬ በደንብ ስለ ራሴ በደንብ ጠንቅቄ አውቃለሁ ብዬ አስባለሁ እና በባህል ዘመናዊ ላይ የተመሰረቱ ሙዚቃዎች ይሆናሉ የምሰራቸው ግን አልተለመደም እኮ አይደል የባህል ዘመናዊ አልበም በአልበም ደረጃ ሲሆን ኪንጎ በኒ ነው
አፍኮርስ እነ ፍቅድ አዲስ የሚሰሩት የአልበም ቀለም አለ። እነ ትግስት አፈወርቅ እንዳለችው የሚሰሩት የአልበም ቀለም አለ። ባህል ዘመናዊ ልትለው ትችላለህ። ሞር ግን ወደ ባህሉ የሚያደላ ነው ወይም ደግሞ ወደ ዘመናዊ የሚመጣ ነው። ባህል ዘመናዊ የምትላቸው ይሳሱ ናቸው። ግን ጥሩ ነው። ይቷጥሩ ነው። ባህል ዘመናዊ ብቻ አንድ አልበም መውጣቱ ያው በተለይ ክሊፑን አስቧል። አረንጓዴ በነጭ አረንጓዴ በቀይ ለብሱሽ ክሊፕ ዛሬዎች እንዳዘኘች እግዚአብሔር እንግዲህ ሐሳብሽን ያሳካልሽ። አሜን። አመሰግናለሁ። በሀገር ውስጥና በተለያየ ውጭ ሀገራት እየተዘዋወርሽ ሙዚቃዎችሽን እያቀረብሽ ነው የምትገኘው። ከዚህ በኋላ የምትሄጂባቸው ቦታዎች አሉ በውል የሚታወቁ? አሁን ጀርመን አስቤያለሁ። ከዛ በኋላ ደግሞ መጥቼ እነግርሃለሁ። ለጊዜው ግን ጀርመን ነው ያለው። ለጊዜው አሪፍ ነው። አከሄዱ ዘፋኝ እኮ ነው መታደል ነው ታቃል። አሁን የቦክሰኛውን በዛው ተፍቻለሁ። ጀርመን ይዘን መልሳ ስፔሻሊ አሁን ሙዚቃው ምናልባትም በተወሰነ መልኩ በኮፒራይት ዙሪያ ላይ ተቀዛቅዟል የሚባል ስሜት ቢኖርም ግን እነዚህ የተለያዩ ሶሻል ሚዲያዎች መምጣታቸው ሙዚቀኛውን ተጠቃሚ እያደረጉት ነው የሚገኙት። ከዛ አንጻር ተጠቃሚ ነኝ ብለሽ ታምኛለሽ ሰላምዬ? ከሙዚቃው ውጭ በአቅም ሊሆን ይችላል ማለት በሙዚቃ ውስጥ ነው ግን በኢንተርኔት ገበያ ባየሽም ስኬት ሊሆን ይችላል። በኢንተርኔት ገበያ እስካሁን ድረስ እውነተኛ የቀመስነው ነገር ያለ ይመስለኝ። ግን ግዴታ መጠቀም አለብሽ። አዎ ግዴታ መጠቀም አለብሽ። ግን በአሁኑ ይኖረኛል ብዬ አስባለሁ። ከዚህ በኋላ አዎ አብሶ በሰናይ በደንብ ይኖረኛል ብዬ አስባለሁ። አግሪመንትም ስላለኝ። እነዚያን ግን ማለት አግሪመንት አልነበረሽም? አግሪመንት ነበረ ግን እነሱ ራሳቸው ነው ፕሮዲስ የሚያደርጉትና ያው ኦኬ ክሊፑን በመስራት ማለት አዎ አዎ ፕሮዲስ በማድረግ ያግዙናል። ስለዚህ ገና ፕሮዲስ የተደረገበት ብሩ ወጪ እሱ እስኪመለስ ምናምን የሚባል ብዙ ኮንቴክስት ስላለ ሄሊኮፕተር ነበረ እንደ ክሊፑ ነው ሄሊኮፕተር ነበረ ወይ ክሊፑ እሱ እስኪመለስ እሱ ወጪ የተደረገበት ብር እስኪመለስ ምናምን ስለሚሉ እኔም እዛ ላይ ትኩረት አላደርግም። ዋናው ስራ ይወደድልኝ እንጂ ዞሮ በመድረስ ነው የምታገኘው ነገር ነው። የመጀመሪያ ስራ ሲሆን ኦፍኮርስ መደመጥን ነው የምታስቀድመው። አዎ ብሩን አታስቀድም እውነት ለመናገር። አሁን ጌትሽ ማሞ ለአንድ ሙዚቃ 300 ሺህ ብር ነው የተከፈለው። ስቱዲዮ በመጣ ሰዓት ተናግሮ ነበርና ቀብድ 150 ሺህ ብር ነበር የወሰደው። ዘፈኖቹ በጣም ነው የሚታዩት ዩቲዩብ ላይ በጣም ነው የሚወደዱለት። ከዛ ጋር በተያያዘ አሁን ተጠቃሚ ነው። ቀሪ አሁን ለሚሰራቸው አልበሞች ሊሆን ይችላል ሙዚቃዎች ሊሆን ይችላል ምናልባትም የውጭው ማርኬት ነው የምትይዝበት። ዩቲዩብና የተለያዩ ድረገጾች የውጭው ማርኬት ነው የምትይዘው። አገር ውስጥ ምናልባት ከባድ ሊሆን ይችላል። አገር ስማ በፍላሽ በሜሞሪ ነው የምትከፈለው። ግን ተጠቃሚነቱ ስፔሻሊ አሁን የውጭዎቹን ስንመለከት ከዚህ በፊት አሁን ዴስፓሲቶ በተሰኘው ሙዚቃ የፋንሲ ሙዚቃ ስንናገር ነበር ከ4.6 ቢሊዮን በላይ በጣም የሚገርም እይታ ነው። በዛ ደግሞ አንደኛ የፓፕን ሪከርድ ሰባብሮ ነው አንደኛ የሆነው። ተጠቃሚነቱም በዛው ልክ ሀብታም እንደሆነ ነው የሚነገረው እና የራሳቸው አካውንት አላቸው። ብዙ ጊዜ አይተሽ ከሆነ የውጭ ድምጻያኖች የራሳቸው የሆነ የዩቲዩብ አካውንት አላቸው። በቀላሉ ነው ዘፈናቸውን አፕሎድ ያደርጉታል። በአጭር ጊዜ ውስጥ ሳንቲሙን ይዞት ይመጣል። ወደ ኪስ ነው የሚፈሰው። እንዲጠብስ ታረጊ ወደ እነሱ ኪስ ነው የሚገባው። አንቺ ግን በሌላ ሰው ኪስ ዞሮ ነው የሚደርስ። እንደውም ከዚህ ጋር በተያያዘ እኛ ሀገር ላይ በስነ ስርዓት የራሳቸውን አካውንት አውጥተው ተጠቃሚ የሆኑ ድምጻያኖች ቴሪ አፍሮ ወንዴ ማካለ ካልተሳሳትኩ ጄጃኪንም አይቻለሁ። ጄጃኪም አለው። እኔ ወንዴ ማክን አውቃለሁ። እነሱም በደንብ ተጠቃሚ ናቸው። የሚገባውን ብር አላውቅም። አዎ ያስደነግጣሉ። በጣም ነው የሚያስደነግጡ። አንዳንዴ ሲናደዱላ ዝም ብሎ ሄዶ ጠንቆል ያደርጋል። እና እንደዚህ አይነት ነገሮችን የማውጣት ሀሳብ የለሽም ወይ? አዎ አይ ለወደፊትማ ግድ ነው። አልበምሽን ስታወጪ በተጠናከረ መልኩ ብትመጪ ደግሞ ሞር አሪፍ ነው። አዎ ያስታውቃል። መቼ እንደሚደርስ እነግራናችሁም። አልበሙ አጓጓችሁ ነው ሽክላል። ስንወጣ ተመልሼ ነው አድማጮች ብነግራችሁ። አሪፍ ነገር ነው። ሰላሜ ከሙዚቃ ውጪ ምንም ታለንት የለሽም? አይ ምንም የለኝ። አጥቷሽ እውነት ሽሮ የመስራት ብቻ ታለንት? ሽሮ ትሰራለሽ? ኦኬ ዱባይ ምግብ ነበር ማለት ነው ሰርግ? አረ ወከ አገኘው ፈልጌ እንትን። አሁን ለምሳሌ ከሙዚቃ ህይወት ጋር በተያያዘ ብዙዎቹ ሰላም ይሄ እንደምታያት ቆንጆ ናት ለፊልም ምናምን የመረጠሽ የለም? በእናትሽ እዚህ ላይ ተሳተፊ ያለሽ ሰው የለም? አይ አሉ፣ ግን እውነት ለመናገር አሁን የመስራት ሀሳቡ ስለሌለኝ ነው። ግን ወደዛ ውስጥ የመግባት መንፈሱ አለ። ቀለቀል ትንሽ ልቆይ ብዬ። ብዙ ጊዜ አይፈጸምም አይደል? እኛ ጋር ላይ ኢንተርቪው ስትጠየቅ ብዙ ጊዜ እርግጠኛ ሆነ ትናገርና ሲሰራ አይስተዋልም።
የለም አቤ ከቤድ ይደውልና እንዴ በዚህ አመተ ምረት በዚህ ቀን በዚህ ሬዲዮ ጣቢያ ላይ እንደዚህ አላልከም እንዴ ምን ነው ይሄ ይሄ አንዴ ቁጭ ብለ ድሮ መጽሔቶች እያነበብን ሞዴል ሆኖ ተሰይሞ የሚወጣው አሏል እና እዛ ላይ የእድሜውም ነገር አለ አሁን እያየን የሳቅነበት አጋጣሚ አለ እና ይሄን ነገር ለምሳሌ ሚስ ምናምን ተብላ ተሸልማለች እና በዚህ ጊዜ እናረጋለሁ ብላ ከአስራ ምናምን አመት በኋላ ነው መጽሔቱን እያነበብ ነው ያለ እንደምናስታው ልጅቱ የለች ቆይ ስም አንጥራ 1995 ላይ ነው ካልተሳሳሱ ጽጌሬዳ መጽሔት ቅጽ 3 አይቶ እሺ እዛ ላይ ወጣች በጣም ነው የምታምረው በጣም ቆንጆ ናት አሁን 29 አመቴን ጨርሻለሁ አለች ከዛ በኋላ የሆነ ጊዜ ላይ ደግሞ በጣም ፈመሰች ከ95 ማለት አሁን 29 ነው ከ14 አመት ከአመት በፊት ነው ፈመሰችው ልጅቷ በጣም ነቀነቀች በናግሽ ታቂያታለሽ ህዝብ ያቃተ ንቅንቅ አደረገች ማለት ነው ከዛ ድጋሚ ኢንተርቪው ስትደረግ 25 አመቴ ነው ኦይ የዛኔ ካስቴ ነበርች ይውደኝ 13 አመት በኋላ እንግዲህ 25 አመቴ ነው ይሄ ከባድ ነው እና ብዙ ጊዜ የማይደረገውን ነገር ቃል ይገባል እና ሰላም ያ አሪፍ ነገር ነው እድሜ ስንት ነው ልንለው መሰለኝ በዛው አትልም ይዳዳርታ አልዳመኝ ዛሬ 9 ቢና የዛሬ 14 አመት እና እንደዛ ቃል አይገባም ሰላም ግን በኮንፊደንስ ነው የተናገረችው ለማንኛውም ግን በአጭር ጊዜ ውስጥ አልበም ይወጣል ብለን ተስፋ እናደርጋለን እኔም ተስፋ አደርጋለሁ ከማን ጋር እየሰራሽ ነው ግን ማለት ግጥምና ዜማ እነማን እየተሳተፉ ነው አልበም ውስጥ በብዛት አዳዲስ ሰዎች ናቸው ካዳዲስ ሰዎች ጋር ነው መሰሪው ምላሽም እንደዛ ነው አይደል ምላሽም በልጃሉም እንደዛ ናቸው ካዳዲስ ሰዎች ጋር ሰናይን ብቻ ነው ዘመን ይሰራልኝ ከሚታወቅ ሰው ይሰራል አዎ እና አዳዲስ ሰዎችን ደስ ይላል አዳዲስ ፈጠራም ይኖራል ስለዚህ ያ የሆነበት ምክንያት አለው ወይስ ስለምትፈልጊ ነው እኔ ስለምፈልግ ነው ማለት በስም ብቻ ሄደ ሐሪፍ ነገር ላታገኝ ይችላል ምክንያቱም የነሱ ስም አይደለም እኔን ከሰው ጋር የሚያስተዋውቀኝ ግዴታ ስራው መሆን አለበት ስለዚህ አዳዲስ ሰዎች ጋር ሲሄድ ጆሮዬን የሚስበኝ ነገር ካገኘሁ እሰራለሁ ስም አልመርጥም ዋናው ነገር ስራው አሪፍ ይሁን አሪፍ ነው ይሄ አስተሳሰብ ጥሩ ነው ግን በተወሰነ መልኩ አልበምን ለማጠናከር እድሜ ማለት በእድሜ ኤክስፒሪየንስ የሆኑ ሰዎች ጋር ደግሞ መስራቱ አሪፍ ነው ይበኛል አረ በግጥም ጽፍ ላይ ግጥም ላይ ስፔሻሊ አልበም ሲሆን አልበም ታሪክ ስለሆነ ትንሽ መጠናከር አለ እኔ አንድ ጥያቄ ልኝ ምላሽ የምትዩ ምላሽ ለህይወቴ ምላሽ አገኘው አስተዋሽ የሚል ነገር አለ የዘለቴ ምላሽ አገኘው አስተዋሽ እሺ ምላሽ የምትለው አቃል ለሙዚቃ ነው ሙዚቃ ምላሽ ሰጠኝ ነው እንዳል ምላሽ ምላሽ ሙዚቃ በሳ ሰጣሻል አይ የሚያዝ ነገር አ ምላሽ አ እና ግማሾቹ በላሽ ነው የሚሉኝ እንደውም ተዋላ የተከተለ በላሽ አንቺ በላሽ ምትልዳርልሽ ነው የሚሉኝ አይ እዚህ ታክሲ ላይ ነው ምላሽ ይላሉ አግኝተሻል ምላሽ ከሙዚቃ አዎ አግኝቻለሁ አዎ ደስ ይላል እኔ ላይቻለሁ ማለት ከህዝብ ጋር መተዋወቅ ስኬት ነው አዎ እንዴ ባጭር ጊዜ ውስጥ እንደዚህ ነቀነቀ ይላል በተለይ ምላሽ አዎ እስማ ምላሽ በጣም አሪፍ ሙዚቃ ነው የቴላቪቭ ቆይታሽ እንዴት ነበር ሰላሜ አሪፍ ነበር ቆንጆ ነበር በጣም የተደሰትኩበት ኮንሰርት ነበር ካልተሳሳትኩ የመጀመሪያው ኮንሰርትሽ ነው ከሀገር ውጭ አዎ ከሀገር ውጭ አዎ የመጀመሪያው ኮንሰርት እዚህ ሀገር ላይ ስለመስራት አላሰብሽም ወይስ የጠየቁሽ አካል የለም አሁን ማለት ከበፊቱ አሁን ኖር ደሞ በሰናይ በደም ሰው ያወቀኛል አው ስለዚህ ከዚህ በኋላ መሳራበት መንገድ በጣም ብዙ ሰፊ ያለ በያስባለሁ እና ሳራለሁ እና እንግዳ አረጋለሁ ሳባይካለኛለኝ የሰናይ ቪዲዮ በጣም ብዙዎች ነው የሚወዱት ማነው ዳይሬክት ያደረገው ኢትዮጵያዊነት ይባላሉ ተወዛዋዦች ናቸው ኦኬ ተወዛዋዦች ናቸው በባለ ሀገሩ አይደል ላይ ዋንጫ ወሰዱ በጣም ጎበዞች ናቸው ዳይሬክተሩ ክሊፑንም አው እነሱ ናቸው ኦኬ ከልብስ ዲዛይኒንግ ጀምረው እኔ ዘፈንኩኝ እንጂ ሁሉ ነገር አስተዋጽኦ ነው ብለ ነው ቁጭ አረጉሽ አዎ በጣም ደስ ይላል ሰላም እስቲ ነው አንድ ጥያቄ አንዴ በእንትን እስማማለሁ አልስማማም ላይ ቀርባችሁ ነበርና ያኔ አብራችሁ በመታወሩበት ሰዓት ሰዎች እኔን ይጠይቁኝ ነበር ሁለቱ ፍቅረኛሞች ናቸው ምን ነገር ጥያቄ ይጠይቁኝ ነበር አዎ በሰዎች እንደዛ አይመስልም ይላችኋል እናንተንም እሺ ማለት ክሊፑንም ስንሰራ ናፍቆትን የእውነት አስመስለናል አዎ ናፍቆት አዎ ናፍቆትን ግን እውነታው እንደዛ አይደለም አይ እኔም ሳላ አውቃለሁ ፍቅረን ፍቅረኛ እንዳለችውና ግን ያው ሰዎች ቢያንስ እናንተን ሻታንጉራጉሪልንም ምን ላንክ ደስ ያለኝ እሺ እናና ዘመዴ አረ ያገሬ ልጅ እናና ዘመዴ
አለዋለውና ሲዘፈን በጎንደር እነግሳት ጌት እንጂ መች መለያ ነበር። አይበቃ ይበቃኛል ይበቃኝ። ኪንግ ደግሞ በጣም ነው የሚያምር። በጣም ያምራል። ሄድኩ እኮ አላየኝ። በደንብ ነው የምዘፍኝ። የፍቅር አዲስ በደንብ በጣም ወዳታለሁ። ባላስመስልም በራሴ ከለር እጫወታታለሁ። ስቴጅ ላይ የነማን ነው የምትጫወቹ ከፍቅር አዲስ ውጭ? ፍቅር አዲስ ትግስትን ወለባን እጫወታለሁ። እነ ሂሩትን ማለት ደስ ያለኝን ከሙዚቃዬ ጋር ያገኘሽውን የተመቸሽን። አልመርጥም። ፍቅር አዲስን ግን ግዴታዬ ነው። ግዴታ ነው። ላይምሪ ግዴታ ነው። አግኝተሽ አታውቂያለሽ? አግኝቻት አላውቅም። ተይ እባክሽ። በእውነት ዋው። ባገኛት ራሱ ፌንት መስራት ነው። ስለዚህ አታገኛት። ፌንት ከመስራት አታገኛት። በእርግጠኝነት ፍቅር አዲስ እየሰማችን ነው። በእርግጠኝነት እርግጠኛ በጣም አድማጫችን ናት። በጣም ተከታታያችን ናት። ቴክስት አደርጋለች ሁሌ። አንተ ድምጽ ዛሬ ምንድነው? አቦ አይደብረም እንዴ? ቀዝቅዟል ምናምን ትላለች። በጣም ነው የምታደምጠን ፍቅርና፣ ምናልባት እያደመጠችን ከሆነ በእርግጠኝነት ትደውላለች ብዬ ተስፋ አደርጋለሁ። ሙዚቃን ጋብዝ። እሺ፣ ሙዚቃ እናድምጥና እንደገና እንመለስ። አረ ደስ ይለናል። አዎ፣ የሰላምን ሙዚቃ ምላሽ እናድምጠን እንደገና እንመለሳለን። ምላሽ ብላሽም ሊመሰላችሁ ካር ብላሽ ምላሽ በላሽ በላሽ በጣሽ ተጫውቱበት። ሰላም ፍቅር አዲስን በጣም ነው የምወዳት አለች። ትቆጣ አረጋው። በጣም ነው የምትወዳት። በጣም ትወዳታለች። አዲስ ደግሞ አሁን በቀጥታ የስልክ መስመራችን ላይ ነው የምትገኘው። ገምቻለሁ ገምቻለሁ። ምንም ማድረግ አይቻልም። አዲስ እንዴት ነሽ? ሰላም ነው? ወዝወዝ እያልሽ ነው እንዴ? ታዲያ ከዚህ ብርድ ጋር ካላረኩ እንደዛ ወዝወዝ ካላረኩ ይባል። ሰላማዊት ዮሐንስ በጣም ነው የምወዳት። ድምጿን ብሰማ እንደውም ፌንት ነው የምሰራው አለች። ሰርፕራይዝ ለማድረግ ስቱዲዮአችን ገብተሻል። እንግዲህ በጣም ነው የማመሰግነው አዲስ። እስኪ አውሪያት። እሺ። አይ ሰላም። ታዲያስ ፍቅር እንዴት ነሽ? እግዚአብሔር ይመስገን። ሰላም ነው? እንዴት ነሽ? አለሁልሽ። በጣም ስሜታዊ ሆኛለሁ። የሚገርምሽ ነገር እንዴት እንደምወድሽ ለመግለጽ በጣም ቃላት ያጥሩኛል። የምር ሰላም ማለት ምላሽ ምላሽ አይደለ? አዎ አዎ። ጎበዝ። በነገራችን ላይ በጣም ጎበዝ ናት። ኪንጎ ከልቤ ነው። በጣም ጎበዝ ናት። ንቁ ናት ደግሞ በዚህ ላይ አሪፍ ነው። የሙያ ደግሞ ከጎበዝና በላይ ያው ንቃትም ይፈልጋል እና ጎበዝ ነች። አመሰግናለሁ በጣም ፍቅር። ቴንክ ዩ በጣም። ስሜቷን እንግዲህ መቆጣጠር በጣም ነው የከበዳት። ብታያት አዲስዬ በጣም በቃ ደንግጣለች፣ ላበላቦናለች። እንዴ አገናኘና እንግዲህ አንተ ማለት ከስቱዲዮዎች ደግሞ ቤተኞች ነን በቃ በሚገባ አገናኝሻለሁ። በደንብ ነው የምታወሪያት። በአካል ደግሞ ስታይሽ ሞር ደስ የሚላት ይመስለኛል። አዲስዬ ግን በቀጥታ የስልክ መስመራችን ላይ ተገኝተሽ ሰርፕራይዝ ስላደረግሽልን በጣም ነው የማመሰግነው። እሺ፣ እኔም አመሰግናለሁ ወዳጄ ጋር ስላገናኘኝ አመሰግናለሁ። እሺ አዲስዬ። እሺ፣ ጎበዝ ነሽ፣ በርቺ። እሺ እሺ፣ አመሰግናለሁ ፍቅር። እሺ እሺ፣ ቻው። መልካም ቀን አዲስ። እግዚአብሔር ያክብርልኝ። እሺ አዲስ፣ ቻው። ምን አሁን ኮንፌንት ሰራች ብዬ እኮ ነው ልደግፍኩ ነው። ሳል አልሰራችም። በአካል ስታይ ነው እንግዲህ። ደስ አለሽ? በጣም ደስ ብሎኛል። አልጠበቅኩትም እንደዚህ ኪንጎ እንደዚህ ሰርፕራይዝ ያደርገኛል። አመሰግናለሁ ኪንጎ። ችግር የለውም። ያው በአካል ደግሞ ትገናኙና አዲስ በጣም ጥሩ ሰው ናት። የኔ የቅርብ እህቴ ናት ማለት ያው ቤተኛ ነኝ እኔ። በጣም አሪፍ ሰዎች ናቸው። ድምጻያኖች መካከል አንዷ በጣም አዲስ በጣም ስፔሻሊ ደግሞ ፕሮግራማችንንም በደንብ ነው የምትከታተለውና ይሄ ጎደለ ይሄ ሞላ የምትለው አዲስ ናትና፣ ለማንኛውም በአካል ትገናኙና ደግሞ አብሮ የመስራቱም ነገር ሊፈጠር ይችላል። በጣም ነው ደስ የሚለው። እንኳን ደስ ያለሽ። እንኳን አብሮ ደስ ያለ። አመሰግናለሁ። ዛሬ ዲፕሎም እንደሰጠሽ ነው የቆጠረው። ዲግሪ በለው እንጂ ከሰላም ጋር አሪፍ ቆይታ እያደረግን ነው፣ አጭር ቢሆንም። ስለመጣሽ ግን በድጋሚ በጣም ደስ ብሎኛል ሰላም። አንተም እንግዳ ስላደረግከኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አንድ ጥያቄ ከአድማጭ የመጣ ይመስለኛል። አዎ፣ በጣም በተደጋጋሚ ነው ሰላምን ወድጄ ሰላምን አጣው፣ ሰላሜን በቃ የሌለ በቃ በፍቅሯ ጨርቄ ልጥዬ ላብድ ነው ምናምን የሚሉ ሰዎች። ማን ነው ሰላም ያላት? እች እኮ ጦርነት ናት ነጋችሁ ነው የሚል በስተዋል። አረም ተዳፈነብኝ፣ አልቻልኩም፣ አልበላለኝ፣ አልጠጣለኝ የሚል ደፍ ነው ያለው። እና ሰማይ ተደፋብኝ ከፍ አድርጉልኝ። በጣም ብዙ መልስ አለኝ። ሰላምዬ አግብተሻል?
አላገባውም። ስለዚህ ተስፋላችሁ? አይ ይገኛል። አይ በጣም ነው የሚያሳዝነው። እኔ ራሱ እኮ በቃ ደስ ብሎኝ ነበር። ርፍ በሉት እንግዲህ። ሰላም እጮኛላት ምንም ማድረግ አይቻልም። እና ሰማይ ይደፋ እያላችሁ አግብታለች በሉት በቃ። አሪፍ ነው። ደስ ይላል በጣም። ስፔሻሊ ደግሞ ይሄ የስኬት ጊዜ ነው። በጣም አልበምሽ ላይ አሁን በጣም ኮንሰንትሬት አድርገሽ መስራት አለብሽ። አሪፍ ነገር ነው። ስለዚህ አልበምሽ በተሳካ ሁኔታ በአጭር ጊዜ ውስጥ ይወጣል ብለን እምነት አለን። በዚሁ ግን የተያዘ ጥያቄ ስቱዲዮ ምናምን አብሮሽ ተከትሎ አይደለም ማን ደግሞ ምስጢር ታወጣለች ታስ ወገ ያውና እኮ ፊት ለፊት አይታየም። ጭራሽ ሲመጣ ይመች ሰላም ቴክኒሻናችን መስሎናል። ለማንኛውም ደስ ይላል ሰላምዬ።